ሰላም ሰላም፣ እንደምን አላችሁ? ጤና ይስጥልኝ። ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ይህንን ባላችሁበት በያላችሁበት ሰላማችሁ ይብዛልኝ። ደህና ናችሁ? እንዴት ናችሁ? ግቡ ግቡ ግቡ፣ ገባ ገባ በሉ። ወዳችኋለሁ። ኑ ወደዚህ ወደዚህ ወደዚህ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ተከታተሉኝ። የዩቲዩብ ቻናሌን ለማየት ስትፈልጉ እዚህ ገብታችሁ ማየት ትችላላችሁ። እሺ ያላ ድድድድ